ሰላም ሰላም የኢትዮጵያ ተሰቦቼ እንዴት ናችሁ? ሰላም ናችሁ? ነኝ ሚሚሻ ነኝ። ዛሬ ደግሞ ፎሶሊያ በካሮት በቲማቲም እንዴት አድርጌ እንደምሰራ ይዤላችሁ መጥቻለሁ። በጣም ቀላልና በቀላሉ መስራት እንድንችል አድርጌ ነው እንግዲህ እኔ እንደምሰራው ላሳያችሁ የመጣሁት። ለሱ የሚያስፈልገን ግብአቶች አንድ ተለቅ ያለ ሽንኩርት እንደዚህ በሽሪሚሪ አድርጌ ከትፌዋለሁ። ቲማቲም እንደዚህ ከትፌያለሁ። እዚህ ጋር ሁለት ቲማቲም ነው የተጠቀምኩት። እዚህ ጋር አምስት የነጭ ሽንኩርት አምስት ፍሬ ከትፌዋለሁ። እንደዚህ አድርጌ ነው የከተፍኩት። አልፈጨሁትም፣ በደቃቁ ነው የከተፍኩት። እርድ፣ ዘይት፣ ቬጂቴብል ኦይል ነው የተጠቀምኩት። እዚህ ጋር ፎሶሊያውን በደንብ አጥቤ ቆራርጬ ያመጣሁት። ካሮቱንም እንደዛው ሁሉንም ሬዲ አድርጌዋለሁ። ቪዲዮውን አጭር ለማድረግ ያክል ነው እንደዛ ያደረግኩት። እንግዲህ ይሄን እንዴት አድርጌ እንደምሰራ አሳያችኋለሁ። እንግዲህ አዲስ ለሆናችሁ የዶል ምልክቷን በመጫን ኦል የሚለውን ስታደርጉ በየጊዜው ፖስት የማደርገው ነገር ታገኙት ትሆናላችሁ። ነባሮች ቤተሰቦቼ ደግሞ እንደተለመደው ቪዲዮውን አይታችሁ ላይክ፣ ሼር በማድረግ እንድታበረታቱኝ ጠይቃችኋለሁ። ወደ ስራው እንሂድ። እንግዲህ መጥበሻዬን እዚህ ጋር እና መጀመሪያ ዘይቴን አደርጋለሁ። እንዳልኳችሁ እኔ የተጠቀምኩት ቬጂቴብል ኦይል ነው። ቬጂቴብል ኦይል አንድ ካፕ ነው የተጠቀምኩት። እሱን ትንሽ ሞቅ እስከሚልልን ጠብቅና ሞቅ ሲልልን ሽንኩርቴን ጨምሬ በጣም ፈጠን ያለ ቶሎ የሚደርስ አድርጌ ይሰራለሁ ማለት ነው። አሁን ዘይቴ ሞቅ ብሎልኛል። አሁን ሽንኩርቴን ጨምራለሁ። ሽንኩርቴን እንግዲህ ትንሽ ጠበስ ጠበስ አደርግና የሚቀጥለውን አደርጋለሁ ማለት ነው። አሁን ደግሞ በመቀጠል ያው ሽንኩርታችን ትንሽ በሰል እያለልና የከተፍኩትን ቲማቲም ጨምራለሁ ማለት ነው። አሁን ትንሽ እሱን አብሬ አቁላለዋለሁ ማለት ነው። ምንም ውሃ አልጨምርም፣ ምንም ነገር አላደርግም። አንዳንዴ ፎሶሊያ ተጠብሶ ነው የሚሰራው፣ ፎሶሊያና ካሮት። እኔ ደግሞ ላለመጥበስ ነው እንደዚህ አድርጌ የምሰራው ማለት ነው። አሁን እንግዲህ ቲማቲሜ፣ ሽንኩርቴ በደንብ እየበሰለ ነው። አሁን ደግሞ ነጭ ሽንኩርቴን ጨምርና ትንሽ አዋህደዋለሁ ማለት ነው። ያው አሁን ሽንኩርቴ በደንብ በስሎልኛል። ከቲማቲሙ ነጭ ሽንኩርቱ ሁሉም በደንብ ተዋህዶልኛል። አሁን እንግዲህ ጨው እንደምትፈልጉት ነው የምትጨመሩት፣ እንደሚበቃችሁ። እኔ ለእኔ የሚበቃኝን ያክል ነው የምጨምረው። አሁን ይህን አደርግና ከዛ እርዴን ጨምራለሁ። እርድ እንግዲህ ትንሽዬ ነው፣ ግማሽ ሻይ ማንኪያ የምትሆን ነው ያደረግኩት። ጀስት ከለሩ እንዲያሳምርልኝ ስል ነው ያደረግኩት። በዛ ላይ ያው እርድ ብዙ ነገር ላይ ብንጠቀመው በጣም ጥሩ ነው፣ ለኢንፍላሜሽን ለብዙ ነገር ጥሩ ነው ይባላል እርድ። ስለዚህ እንደዚህ ከለሩንም በጣም ያሳምርልናል። እንግዲህ እንደዚህ አድርጌ ከዚህ በመቀጠል ካሮቴን ጨምራለሁ ማለት ነው። አሁን ደግሞ ይኸው እንግዲህ ካሮታችን ትንሽ መጀመሪያ ያስገባሁት ወፈር ወፈር ያለም ስለሆነ ካሮቱ ትንሽ ታይም ይፈልጋል ለመብሰል ብዬ ነው። አሁን ደግሞ ፎሶሊያችን ጨምራለሁ ማለት ነው። እንደዚህ አድርጌ ፎሶሊያውን በዛ አድርጌዋለሁ። ምክንያቱም ሞር ብዙ እንትን ሲሆን ካሮት ሲሆን ትንሽ ይጣፍጣልና ካሮቱን አነስ አድርጌ ፎሶሊያውን አብዝቸዋለሁ። ለምን የካሮት ያው በራሱ በተፈጥሮ ጣፋጭነት ስላለው ለዛ ብዬ ነው። እንግዲህ ይሄ እንደዚህ ጨምሬ በቃ እስከሚበስል ድረስ ጠብቀዋለሁ ማለት ነው። እንደዚህ በስል ብሎልናል። ቆንጆ ሆኖ እየበሰለ ነው። ሽታ ሁሉ ልዩ ሆኗል። እንዴት እንደሚያምር አያችሁት? በጣም ቆንጆ ሆኖ ጥብስ እያለልን ያለው በጣም በጣም ቆንጆ ነው። ከለሩም ያምራል። ሁሉ ነገር ቆንጆ ሆኗል። እንግዲህ ትንሽ ደቂቃ ቆየውና እንጨርሳለን ማለት ነው። እንግዲህ ይኸውላችሁ እንደዚህ ቆንጆ ሆኖ በስሎልናል። በጣም ቆንጆ፣ በጣም ቀላል ነው። ሲምፕል ነው ለመስራት። ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ፎሶሊያ፣ ካሮት ነው ደት ሌላ ዘይት ነው። በቀላሉ ማንም ሰው የሚሰራው ነው።
በእንጀራም በዳቦም በፈለግነው መብላት እንችላለን። በሚመቸው መልኩ መብላት ይቻላል። ከራይስም ጎን ማድረግ እንችላለን። በጣም ቆንጆ ነው። እንግዲህ እኔ እንደዚህ ሰርቼ ጨርሻለሁ። ሳቴን አጠፋለሁ። አሁን ደግሞ እንዴት አድርጌ እንደማቀርበው አሳያችኋለሁ ማለት ነው። ይኸው እንግዲህ እንደዚህ ምር አድርጌ ሰርቼ ጨርሻለሁ። በጣም ያምራል። ከለሩም ሁሉም ነገር ያምራል። ጣዕሙም በጣም ቆንጆ ነው። እናንተም ሰርታችሁ እንደምትሞክሩት እርግጠኛ ነኝ። አዲስ ለሆናችሁ የደወል ሰብስክራይብ አድርጋችሁ የደወሏን ምልክት በመጫን ኦል የሚለውን በማድረግ በየጊዜው ፖስት ማደርገው ይደርሳችኋል። ለነበራችሁ ቤተሰቦች ሁሌም በጣም አመሰግናለሁ። ሁሌም ለምታደርጉልኝ ሰፖርት ሁሉ እግዚአብሔር ይስጥልኝ። እናንተም አይታችሁ ሰርታችሁ እንደምትሞክሩት እርግጠኛ ነኝ። እስኪ ደግሞ ቀምሼ ላሳያችሁ። እስቲ እንግዲህ ቀምሰን ላሳያችሁ። እንደፈለጉት ብያችኋለሁ። ብትፈልጉ በዳቦ፣ ብትፈልጉ በእንጀራ፣ ብትፈልጉ በራይስ ቆንጆ አድርጋችሁ ማቅረብ ትችላላችሁ። ስለዚህ እኔ ደግሞ እንግዲህ ቀምሳችሁ ሰርታችሁ ለቀምስል ስለሆነ ቀምሳችሁ አልኩኝ። ያው ሰርታችሁ እንደምትሞክሩት ነው። እስቲ እንግዲህ እንሞክረው። ሽታው ልዩ ነው። ልዩ ሆኗል። በጣም የሚጣፍጥ ነው። በደንብ በስሏል። እንግዲህ ይሄው ልጎርሰው ነው። ኦ ማይ ጋድ ልዩ ነው። በጣም ይጣፍጣል። በጣም ቆንጆ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ሰርታችሁ ሞክሩት። ከወደዳችሁት እንግዲህ ላይክ ሼር ማድረጉን አትርሱ። በተረፈ ለሚቀጥለው ሌላ ይዤ እስከምመጣ ድረስ አገራችንን ይባርክልን፣ ከበሽታም ከሁሉም ነገር ይሰውርልን። እንግዲህ በሚቀጥለው ሌላ ፕሮግራም እስከምንገናኝ ሰላም ቆዩ።